ተናስተልኝ እንደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማበበ ከነተጋቆይታ አድርጋለሁ። አብራችሁን ሁኑ። የአማራ ክልል ህዝብ የክተት ዘመቻውን አጠናክሮ እንዲቀጥልና የግልም ሆነ የመንግስት ጥቅ ያላቸው ሁሉ ወደ ግንባር እንዲተሙ የአማራ ክልል ርዕሰ መስተዳደር ዶክተር ይርቃል ከፋለ ጥሪ ያቀረቡ። ርዕሰ መስተዳደሩ በሰጡት ጋዜጣዊ መግለጫ አሸባሪውና ወራሪ ቡድን ከአማራና ፋር ክልል አልፎ የመላ ኢትዮጵያ ስጋት በመሆኑ የኢትዮጵያውያን ትግላቸውን አጠናክረው እንዲቀጥሉ አሳስበዋል። ሙሉ መግለጫውን ተከታትለን እንመለስ። እንደሚታወቀው በአማራ ክልል ህዝብ ላይ ከትግራይ የተነሳው ወራሪና ዘራፊ ቡድን ያለማቋረጥ ጥቃት እያደረሰበት ይገኛል። ባደረሰው ጥቃትም በርካታ ወገናችን ተገልሏል። አሁን የቅርቡን ሳይካተት ከ500 ሺህ በላይ ወገናችን ተፈናቅሏል። በተለይም ደግሞ በማይካድራ በጭና በቆቦ እና በተለያዩ አካባቢዎች ታሪክ ይቅር የማይለው ዘርን መሰረት ያደረገ ጭፍጨፋ አድርጓል። በመሆኑም ይሄን መጠነ ሰፊ ጥቃት መመከት የምንችለው ተደጋግሞ እንደተነገረው ራሳችን በአግባቡ በማደራጀትና ሆ ብሎ በመነሳት ነው። ጥቃቱ አማራን ክልል በማውደም የሚመለስ ሳይሆን አጠቃላይ ኢትዮጵያን የማፍረስ እና ምስራቅ አፍሪካን የማተራመስ አጀንዳ ነው። በመሆኑም ትግሉ የአማራና ያፋር ብቻ ሳይሆን የመላ ኢትዮጵያውያን የሚያረጉት ትግል ነው። ክልላችን አስቀድሞ የክተት ጥሪ በማስተላለፍ ሁሉም በያለበት እንደያቅሙና እንደችሎታው ይሄን ወራሪ ኃይል እንዲመክት ከፍተኛ ጥረት ተደርጓል። በተደረገው ጥረትም በተለይ ከጀግናው መከላከያ ሰራዊታችን ጋር ከጀግናው ልዩ ኃይላችን ጋር ከጀግናው ሚሊሻና ፋኖችን ጋር በመሰለፍ በተወሰኑ አካባቢዎች የጠላትን ወረራ መመከት ተችሏል። በቅርብ ጊዜ ደግሞ መጠነ ሰፊ ህዝብ በማንቀሳቀስ በተለይም ደግሞ በደቡብ ወሎ ትኩረቱን ደሴና ኮምቦልቻ ላይ በማድረግ መጠነ ሰፊ ጥቃት ጠላት ያደረሰ ይገኛል። ይሄን ጥቃት ለመመከት የግናው መከላከያ ኃይላችን የግናው ልዩ ኃይላችን የግናው ሚሊሻ እና ፋኖችን ጀግኖች አካባቢው ታጣቂዎች ሌት ተቀን እየተፋለሙ በጀግንነት አኩሪ መስዋዕትነት እየከፈሉ ይገኛሉ። በተመሳሳይ የደቡብ ወሎ ህዝብ የሃይቅ የደሴ የኮምቦልቻ ወጣት ባንድነት በመትመን ከጸጥታ መዋቅራችን ጎን በመሰለፍ ስንቅ በማዘጋጀት ሞራሉን በማነሳሳት የጀግንነት ደጀንነቱን እያረጋገጠ ይገኛል። ነገር ግን አሁንም ጠላት ከኋላ በርካታ ህዝብ በደጀንነት አሰልፎ የመጣ በመሆኑ ከወገኖቻችን ጎን በመሰለፍ ከጀግናው የደቡብ ወሎ ህዝብ የደሴ ከተማ ኗሪ የኮምቦልቻ ኗሪ የተወለደሬ የወረባቡ እና የደሴ ዙሪያ ኗሪ ጎን በመሰለፍ የምንችለውን ሁላ ማገዝ ነገ የሚባል ጉዳይ አይደለም። ስለሆነም ቀደም ሲል የክልላችን መንግስት ያደረገውን የክተት ጥሪ መነሻ በማድረግ በክልላችን የምትገኙ ሁሉም የመንግስት ታጣቂዎች የግል ታጣቂዎች እና ወገናችን ለማገዝ
ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወልዎ ለመዝመት እንድትተሙ እንድትነሳሱ በዚህ አጋጣሚ ጥሬን አስተላልፋለሁ። በተመሳሳይ ይሄን ጣላት ወራሪና ዘራፊ ቡድን ለመመከትና እስከመጨረሻው ከክልላችን ለማስወጣት ደጀን ሁነን በየግንባሩ ያለው ኃይላችን እንዲጠናከር ገንዘብ ያላችሁ በገንዘባችሁ የጀመራችሁትን አስተዋጽኦ አጠናክራችሁ እንድትደግፉ በተለይ ደግሞ በወራሪ ኃይሉ በደረሰባቸው ጥቃት ምክንያት በየቦታው ተፈናቅለው ተቦሳቅለው የሚገኙ ወገኖቻችን በመደገፍ በአገር ውስጥም በውጭም የምትኖሩ ወገኖቻችን የበኩላችሁን ተጨማሪ ድጋፍ እንድታደርጉ ጥሬን አስተላልፋለሁ። ይሄን ጣላት መላው ያገራችን ህዝብ ባንድነት ተደራጅተን በሚንችለው ሁሉ አስተዋጽኦ በማድረግ ለመመከትና ከሀገራችን ለማጥፋት ቆርጠን የምንነሳበት ጊዜ አሁን ነው። አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስትና ህዝብ የለም። ጥቃቱ የሁላችንም ነው። በመሆኑም ሁላችን ተባብረን እንደ አንድ ልብ መካሪ እንደ አንድ አፍ ተናጋሪ ሆነን እንድንነሳ ጥሬን አስተላልፋለሁ። በተመሳሳይ የክልላችን ህዝብ ከመቼውም በላይ በዚህ ጣላት ወራሪና ዘራፊ ቡድን ላይ ያለህን ቀደም ሲል ያዘውን አቋም የበለጠ በማጠናከር እና በመደራጀት የህልውና ጉዳይ በመሆኑ በጽናት ለመታገል ዝግጁ እንድትሆኑ አሳስባለሁ። የወገናችንን ባ የህዝባችንን ባ በትግላችንና በመስዋዕትነታችን ይታበሳል። ወራሪውን ኃይል እንደምናሸንፍና ከኢትዮጵያ እንደምንደመስስ ቅንጣት ያክላል ተጣጣረን። ድል ለኢትዮጵያ ህዝብ። አመሰግናለሁ። የተደራጀ ንቅናቄ በመፍጠር የተከፈተብንን ጥቃት መመከት እንደሚገባ የመንግስት ኮሙኒኬሽን አገልግሎት አሳሰበ። ወቅታዊ ሁኔታን በተመለከተ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ካለፈው ሳምንት ጀምሮ አሸባሪው የጁንታ ቡድን አለኝ የሚለውን ኃይል በማሰባሰብ በአፋርና በአማራ ክልሎች ባሉት ግንባሮች መጠነ ሰፊ ጥቃት እየፈጸመ ነው ብለዋል። በዚህ ጥቃት በርካታ ንጹሃን ዜጎችን ገድሏል፣ ንብረት ዘርፏል፣ የአንድ ቤተሰብ አባላትን ጋዛር ከፍክፎ አቃጥሏል። በእነዚህ አካባቢዎች ሁሉም ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲገቱ አድርጓል። ተፈናቀሉ ወገኖች እርዳታ እንዳይደርሳቸው አድርጓል ነው ያለው በመግለጫው። የሐሰት ፕሮፓጋንዳንም እንደ ዋነኛ መሳሪያው በመጠቀም ላይ ይገኛል። ጀግናው የመከላከያ ሰራዊታችን የአማራና አፋር ልዩ ኃይልና ሚሊሻዎች በመንጋ የመጣውን ጠላት ከአካባቢው ህዝብ ጋር በመሆን በሚያኮራ መልኩ እየመከቱ ይገኛሉ ያለው መግለጫው፣ በተለይም በውጫሌ፣ ተውለደሬ፣ ወረባቦ፣ ደላንታና ጭፍራ ግንባሮች ጦርነት የከፈተ ቢሆንም የጸጥታ ኃይሉና የህብረተሰቡ የጋራ ጥምር ኃይል ይህንን ወራሪ ኃይልና ሰርጎ ገቦችን በጀግንነት እየመከተ ይገኛል ብለዋል። ለጸጥታ ኃይሎች ደጀን ከመሆን ጀምሮ በየሸጡ የሚሽሎከለኩ የጠላት ኃይሎችን በመመከት በየአካባቢው ለስለላ የተሰማሩ ጸጉረ ልውጦችንና ሰርጎ ገቦችን ተከታትሎ በመያዝ ታሪክ የማይዘነጋው ተጋድሎን ህዝቡ እየፈጸመ ይገኛል። ጠላት ይህንን የህዝብ አኩሪ ተጋድሎ ጥላሸት የሚቀቡ አፍራሽና ሐሰተኛ ፕሮፓጋንዳዎችን እየነዛ ነጻ አካባቢዎችን እንደተያዙ በማስመሰል ህዝብን ለማሸበር ከፍተኛ ጥረት እያደረገ ይገኛል። ህብረተሰቡ በዚህ በጠላት አፍራሽ ፕሮፓጋንዳ ሳይረበሽ የጀመረውን ሀገር የማስቀጠል ተጋድሎ በተደራጀ ንቅናቄ መመከት አካባቢና ቀዩን ነክቶ መጠበቅ ይኖርበታል ብሏል በመግለጫው። ከጦርነት አካባቢ ውጭ ያሉ ልዩ ልዩ የህብረተሰብ ክፍሎች ለዚህ ታሪካዊ ተጋድሎ አጋርነታቸውንና ደጀንነታቸውን እንደስከዛሬ ሁሉ እንዲያረጋግጡ በመግለጫው ጥሪ አቅርቧል።
አሸባሪውና ወራሪው ተነግ በሚያሰራጨው ሐሰተኛ ፕሮፓጋንዳ ባለመረበሽ ማህበረሰቡ አካባቢው በነቃት መጠበቅና መታገል እንደሚገባ የደሴ ከተማ ነዋሪዎች ተናገሩ። አካባቢያቸውን በነቃት ከመጠበቅ ባለፈ በህልውና ዘመቻው ግንባር ድረስ በመሰለፍና ደጀን በመሆን ሁለንተናዊ ተሳትፎ እንደሚያደርጉም ነዋሪዎቹ ተናግረዋል። የደሴ ከተማ በአሸባሪውና ወራሪው ፕሮፓጋንዳ ሳትረበሽ የተለመደ ተግባሯን እየቀጠለች ትገኛለች። አለምናዛ ነው። ጦር ከፈታው ወሬ ፈታው እንዲሉ ሽብርተኛውና ወራሪው ተነግ የደሴንና አካባቢውን የህብረተሰብ ክፍል በወሬ ለማሸበር የተለያዩ ጥረቶችን ሲያድርግ መቆየቱ ይታወቃል። ሆኖም ግን የደሴና አካባቢው ነዋሪዎች የሽብርተኛውን ፕሮፓጋንዳ በማክሸፍ የተለመደ ህይወታቸውን እየመሩ መሆናቸውን ነው እኛም በመልከታችን ማረጋገጥ የቻልነው። እንድሪስ መሐመድ ባላለሁ የደሴ ከተማ ነዋሪ ነኝ። ያው ያሸባሪው ተነግ ቡድን መጀመሪያ የፕሮፓጋንዳ ስልቱን በዚህ መንገድ ህብረተሰቡን የማሸበር መንገድ ተከትሎ የሄደበት ሁኔታ ነው የሚታየው። ነገር ግን በደሴ ከተማ በአሁን ወቅት በመናይበት ጊዜ በአብዛኛው ለዚህ ሽብር ሳይደናገር ከንቲባውን ጨምሮ ህብረተሰቡን በማንቃትና ወጣቱን በማስተባበር ድንበር ድረስ ዘው እንዲዋጋ ንቅናቄ በማድረግ እንግዲህ ወጣቶች የአካባቢው ማህበረሰብ ለሊቱም ሙሉ አካባቢውን በመደራጀትና በመቀናጀት እየተከላከለና እየተቆጣጠረ ነው የሚገኘው። በዚህም አሁን ባለንበት ወቅት አሁን ደሴ ከተማ በተጨባጭ ሙሉ እንቅስቃሴዋ ሰላማዊ በሆነ መንገድ እየተከነወነ ያለበት ሁኔታ ያለ መሆኑና ይህንን በመረዳት የአካባቢያችን ማህበረሰብ ራሱንና አካባቢውን አሁንም ተደራጅቶ እንዲጠብቅ መልእክቴን ነው ማስተላለፍ የምፈልገው። ፍሬህይወት ለገሰ እባላለሁ። የምኖረው እዚሁ ደሴ ነው። ያንን መስማት የለብንም፣ ጆሮአችንን መስጠት የለብንም ለዚህ ነገር ማለት ነው። በቃ ይሄ ነገር አሁን ተያዙ የሚሉት ነገር አጣርቶ ነው እንትም ማለት ያለብን። ሳናጣራ ለነሱ ክፍተት መስጠት የለብንም በዚህ መንገድ ላይ ማለት ነው። እንደዚህ ተያዙ እንደዚህ ገቡ ሲባል እነሱ ደስ ነው የሚላቸው። የነሱ እንደስታ ለምን እንጠብቃለን እኛ? ኃይለ ልዑል ተፈሪ ይባላሉ። ማንንም እንኳን አይደለም ይሄ ትናንትና ዘመዶቻችንን በዚህ በማይካድራ ያየነው ነገር ሁሉ የሚሰቀጥጥ ነው። እና እዛ 10 ላንድ ተደራይቶ የነሱ አካሎች ናቸው ከተማው እንዲ በወሬ የሚፈቱት። ስለዚህ የደሴ ከተማ ወጣት ሁሉም ባለበት በፊት ማናስታጥቀን ብለውት ነበር። ታጥቆ በነበር ደግሞ የበለጠ ነገር ይሰራ ነበር። ስለዚህ ከሀገራችን የትም ቦታ ለቀና እንወጣ አንድና አንድ ማን በምንም ፍራቻ አይደለም ማወራ። ያነጋገርናቸው ነዋሪዎች እንደሚሉት እንግዲህ የደሴንና የአካባቢውን ሰላምና ጸጥታ ለማስጠበቅ ከመከላከያ ሰራዊት ከአማራ ልዩ ኃይልና የሚሊሻ አባላት ጋር ደጀን በመሆን የተለያዩ ተግባራትን አጠናክረው በመቀጠል የከተማቸውን ሰላምና ጸጥታ እንደሚያስጠብቁ ነው የገለጹ። ህዝባችንን ማዳን አለብን፣ ሀገራችንን ማዳን አለብን። እኛን አይደለም ማሰብ ያለብን ማለት ነው። ማሰብ ያለብን አዛውንት አለ፣ ህፃናት አለ። ህፃናቶችን ማዳን የለብንም እንዴ? እዛ እየተደፈሩ መከራቸውን አይተው ነው ወደዚህ የተሰደዱት አይደል? የነሱን አይተን ደግሞ እኛ እነሱ የደረሰባቸው እንዳይደርስብን መታገል አለብን እዚህ ቦታ ላይ። እሺ፣ እኔ ይርጋ ሰው አለም እባላለሁ። ሁሉም አንድ ሆኖ እዚህ ደሴ ከተማ ላይ አካባቢውን ነክቶ በመጠበቅ እንዲሁም ደግሞ ይህንን ወራሪ ኃይል በተቻለ መጠን በደጀንም እንዲሁም ደግሞ ግንባር በመገኘት ራሱን መጠበቅና መከላከል እንጂ ከዛ ውጭ እኛነታችንን የሚበታትን ወይ ደግሞ እኛነታችን ሊከፋፍል የሚችል ነገር ቢኖር መበታተን የለብንም የሚል አቋም ነው ያለኝ። የደሴ ወጣት ከዚህ በላይ ቀደም ያለም ታሪክ ያለው ህዝብ ነው። ደሴ በምንም ነገር ተደፍራ አታውቅም። እስካሁን ባለው እንኳን ሁኔታ አንድም ሰው በብሔር ሰው ተጣልቶ አያውቅም። ሁሉም በሰላም የሚኖር አሁን ግን በራሳችን ማንነት ስለመጡ ከአሁን በኋላ ወጣቱ ተደራጅቶ የማይሰራበት ምንም ምክንያት የለውም። በቃ እኔ እናቴን ሲገላት እህቴን ወንድሜን ሲገለው ማየት አልፈልግም። ስለዚህ ምንም የሚፈራ ልብ የለንም። አሁንም ተያይዘን ወደ ድሉ እንሄዳለን። እንግዲህ ወራሪውን ኃይል ለመመከትና ለማስታገስ በመጣበት አግባብ ህዝቡ ተደራጅቶ እዛው ግንባር ድረስ ወጣቱ እየዘመተ በጀመረው መንገድ አጠናክሮ መቀጠል መቻል አለበት። ከዚህም በተጨማሪ እንደተጀመረው ሁሉ አካባቢውን እየተደራጀ ከቤትና ቀየው ንብረቱን እየተቆጣጠረና እየያዘ ለዝርፊያ እንዳይዳረግ ህብረተሰባችንም ተረጋግቶ አካባቢውን እንዲጠብቅና መንግስትም ይህንን ትኩረት ሰጥቶ እንዲሰራ ለማሳሰብ ነው የምፈልገው። አሸባሪው የትህነግ ወራሪ ኃይል በሰሜን ጎንደር ዞን አዲ አርቃይ ወረዳ ዛሪማ ከተማ በሚገኘው መስጂድ ላይ በከባድ መሳሪያ ያደረሰውን ውድመት እንደሚያወግዝ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በላከው መግለጫ አመላክተዋል።
ባሁን ወቅት አሸባሪውና ወራሪው የተነጋይል በአማራ ክልል ላይ የፈጸመ በሚገኘው ጦርነት በህዝቦች ህይወት ላይ አስከፊ ግድያና መፈናቀል በየቀኑ የሚሰማ መርዶ ሆኖ ቀጥሏል ያለው የምክር ቤት መግለጫ በዜጎች በህዝብ መገልገያ ተቋማትና መሰረተ ልማቶች ላይ እየደረሰ ያለው ውድመት አሳዛኝ ነው ብሏል። በሰሜን ወሎ በአግምራ በደቦሎ አካባቢዎች በርካታ መስጂዶችና መድረሳዎች ጉዳት ደርሶባቸዋል አማኞቹም ተጎድተዋል ያለው መግለጫው ዝርዝሩ ወደፊት በጥናት የሚገለጽ መሆኑንም አመላክቷል። ምክር ቤቱ በመግለጫው አሸባሪው የተነጋይል ጉዳት ያደረሰባት ዛሪማ ከተማ የሚገኘው ጥንታዊ መስጂድ በርካታ አመታት እድሜ ያለውና በቅርቡ በዘመናዊ መንገድ ተገንብቶ እንደነበርም ገልጿል። የዛሪማ መስጂድ ጥቅምት 7 2014 ዓ.ም ተመረተ ከቀኑ 10 ሰዓት ተኩል አካባቢ በአሸባሪው የተነጋይል በተተኮሰ ከባድ መሳሪያ ከፍተኛ ውድመት እንደደረሰበት ከአካባቢው ብረተሰብና ከወረዳው ስልምና ጉዳዮች ምክር ቤት የሥራ ኃላፊዎች በደረሰው መረጃ ለማረጋጋት መቻሉን በመግለጫው አመላክቷል። ከፖለቲካ ጋር አንዳች ግንኙነት በሌላቸው የእምነት ቤቶች ላይ የሚፈጸመውን አውዳሚ ተግባር የስልምና ጉዳዮች ከፍተኛ ምክር ቤት በጽኑ ያወግዛል ብለዋል። ወደፊት መስጂዱን መልሶ ለመገንባት በሚደረገው እንቅስቃሴ ህብረተሰቡ የበኩሉን አስተዋጽኦ እንዲያደርግም ምክር ቤቱ ጥሪ አቅርቧል። መንግስት የህዝቦችንና የእምነት ቤቶችን ደህንነት እንዲያስጠብቅም የአማራ ክልል ስልምና ጉዳዮች ከፍተኛ ምክር ቤት ጠይቋል። በአሸባሪ ቡድኑ የሐሰት ፕሮፓጋንዳ አካባቢያቸውን እየለቀቁ የሚሸሹ የማህበረሰብ ክፍሎችን ከአሸባሪ ቡድን ለይተናናያቸውም ሲሉ በሰሜን ወሎ ዞን የፍላቂት ገረገራ ከተማ ነዋሪዎች አሳሰቡ። አካባቢያቸውን በመጠበቅ ሀብት ንብረታቸውን ከዘራፊ ቡድኑ እንዲታደጉና ከሰራዊቱ ጎን ተሰልፈው የሀገራቸውን ሉዓላዊነት እንዲያስጠብቁም ጠይቀዋል። ጌታቸው ገደፈው የፍላቂት ገረገራ ከተማ ወጣቶችና ማህበረሰቡ ከተማቸው ካሽባሪ ቡድኑ ነጻ ከወጣ በኋላ ከሰራዊቱ ጋር ፊት ለፊት እየታገሉ ይገኛሉ። ከመከላከያ ሰራዊቱና ልዩ ኃይሉ ጎን በመሰለፍና ምሽግ ድረስ በመግባት መስዋዕት እየከፈሉ ነው። ባሽባሪ ቡድኑ ሀብት ንብረታቸው ቢዘረፍም ካላቸው ላይ ቀንሰው የሎጂስቲክስ ድጋፍም እያደረጉ ይገኛሉ። ወጣቱ ደጀን እየሆነ ከመከላከያው ከልዩ ኃይል ጋር ከፋኖ ጋር አብሮ እየዘመተ ነው ያለው። ሬሽን በማቀበልም ከቦታ ቦታ ቁሳቁሶችን በመውሰድም እንዲሁም በቃ እስከ ማግለል ስራ ድረስ ሰልጥሮ ወደ ግንባር የገባበት ወጣት ነው ያለው። ስለዚህ ይሄ ነፍሱንም ህይወቱንም የሰጠ ወጣት ነው፣ በዚህ ወረዳ ላይ ያለው ወጣት ማለት ነው። የኒህ ሰዎች አስከፊነት ለአፋር እንዲሁም ለአማራ ብቻ ይመጡ አይደሉም። አጠቃላይ አይሳካላቸውም ቢሳካላቸው መላው ኢትዮጵያን ማበጣበጥና ማፈራረስ ነው። ይህ ስለሆነ እኛ እንደ መቄት ወጣት የመቄት ወጣት መስዋዕትነት ይከፍል የሞቱ አሉ፣ የቆሰሉ አሉ። በዚህ መስዋዕትነት እየከፈሉ ነው። አሁን አጦሩ ጋር ተሰልፈው በገጠሩም ስንሄድ በበረሃውም በመኪና በመገብበት ቦታ ላይ ከእንስሳቶችን በመጫን ፈረስ በቅሎ በመጫን ሬሽን እያቀበለ ይገኛል። ፈረስና በቅሎ በማይገኝበት ገደላማ ቦታ እንኳን ቢሆን በትካሻውና በራሱ እየተሸከመ ወንዝ እየተሻገረ ውሃና ገደል ሳይፈራ ለመከላከያ ሰራዊት ልዩ ኃይል ለፋኖ ስንቅ እያቀበለ የሚገኝ ወጣት ነው እና በርታ የሚባል ወጣት ነው። የተሰዋም አለ የቆሰለም አለ። ይህን እያደረግን ከፍተኛ መስዋዕት እያደረገ አስተኳሽ በሚኖርበት ሳለ አስተኳሾችን በማሰስ በመቃኘት በተለይ ማህበረሰቡ ውስጥ የስነ ልቦና ፍርሃት እንዲኖር የሚያደርጉ አንዳንድ የጁንታው ተባባሪዎች አሉ። እነሱን ለጸጥታው አካል በማስረከብ አርፈው እንዲቀመጡ ህዝባችን ተረጋግቶ እንዲኖርና በቀጣይ አገራችን ቀጥላ ኢትዮጵያ አንዱን የምትቀጥልበት መንገድ እየሰራን ያው በተነከረ መልኩ እየሰራን ያለን። ሰራዊቱን ተቀላቅለው መስዋዕት እየከፈሉ ያሉ ወጣቶች እንዳሉ ሁሉ በተቃራኒው በውሸት ፕሮፓጋንዳ ተሸንፈው አካባቢውን ለቀው የሚሸሹም አልጠፉም። ጥላትን ታግሎ እንጂ በመሸሽ ማሸነፍ አይቻልም ይላሉ ወጣቶቹ። በስነ ልቦና በመሸነፍ ቤት ንብረትን ጥሎ የሚሸሽ ህብረተሰብ ከአሸባሪ ቡድኑ ለይተናናየውም የታሪክ ተወቃሽ ነውም ብለዋል። አሸባሪ ቡድኑ ህዝቡን አሰልፎ ስለሆነ እየተዋጋ ያለው እኛም ህዝባዊ የማናደርግበት ምክንያት አይኖርምም ነው ያሉት። ጥላትንን ባላንጋራን ከዚያው ከደጃፉ ላይ ሆኖ ያልተቋቋመ ሸሽቶ አይደለም መቋቋም ያለበት። በእውነት እንደዚህ አይነቱ ሰዎች ተመለሱ አይሆንም እያልን እኛ ተልእኮም ማረጋጋትም እየሰራን ነው። ለዚህ መሸሽ የለበትም። ማንኛውም ሰው ሸሽቶ አይደለም አገርን የሚያቆማት፣ ጠንክሮ መስዋዕትነት ከፍሎ ነው አገር የምትቆመው እንጂ ተሸሽቶ መስዋዕትነት አይከፍልም። ተሸሽቶም የትም አይደረስም። የበለጠ ኪሳራና የበለጠ ውድመት፣ ንብረቱን ጥሎ ቤቱን ጥሎ ተሰዶ ተንኮታኩቶ አያስፈልግም። እዚህ ላይ መስዋዕትነት መክፈል አገርን ማዳን ነው ያለበት። የትግራይ ህዝብ ህዝባዊ አድርጎ ጦርነት ሲያደርገው የአማራ ህዝብ ከትግራይ ህዝብ ለምንድን የሚያንሰው? የአማራ ህዝብ ከ40 ሚሊዮን በላይ ናለው። የትግራይ ህዝብ ከስድስት ሚሊዮን በላይ ናለሁ። የስነ ልቦና ፍርሃት ምንድን ነው የሚያደርግን? ለምንድን ነው ወደዚያ ተቀላቅለን የማንቀርበው? ወጣቱ
አራ ያሁኑ ከዘመት ወጣቶች ጋር እኩል መሆን አለበት መዝመት አለበት እዚያ ወጭ እንግዲህ የየጠፋ የሸሸ የሚሄደውን እኔ ከጁንታም ከባንዳም ለይቻለው እንደኔ እርግጠኛው የምናገር ለኔ አጸያፊ ወጣት ነው የታሪክ ተወቃሽ ወጣት ነው ህዝባችን ተረጋግቶ ሰራዊቱን በመደገፍ በመራ በመደገፍ ወጣቱ መስዋዕት እየሆነ ባለበት ሰዓት ላይ ፍራት የሚባል ነገር መወገድ አለበት ህዝባችን ስለዚህ በ30 ሰራዊት መጣ 20 ሰራዊት መጣ የሚለው ነገር አሰግዶ ጠንካራ ሆነን እኛም በስነልቦና ተዘጋጅተን የስነልቦና ዝግጅት አድርገን ከሰራዊቱ ጎን ተጋግዘን ህዝባችን ማገዝ አለበት እኛ ዛሬ አካባቢያችን ነጻ ነው ሰላም ሁነን ሰላም እየገባን ነው እድሜ ለመከላካያ ለሀገር መከላካያ ሰራዊት ለፋኖ ለሚኒሻችን አሁንም ወደ ግንባር ነው ያሉት ወደፊት እየቀጠለ የሚሄድ ጥላት እየተደመሰሰ መከላካያ እየተራመደ በሚገኝበት ሰዓት እንዴት ወደ ኋላ ይላል ስለዚህ ይወጣት ይሄን ጥሪ ሰምቶ ወደ አካባቢው ተመልሶ ትግል ማድረግ አለበት ካልሆነ ለኛ ባንዳችን ነው አገር ባቆየው ወገን ባቆየው ደም ተቆስሎ ባቆየው ቦታ ላይ መጥቼ ነገ ነጻ ሲሆን አትርፌ ነግጄ ሰራለሁ የሚል ሰው በጣም የታሪክ ብልሹ ነው የሚሆነው ለሀገር ሰላም ማንኛውም ኢትዮጵያዊ ዘብ ሊቆም እንደሚገባም መልእክት አስተላልፈዋል መኖር የሚቻለው ሰርቶ መብላት የሚቻለው ልጅ ማሳደግ የሚቻለው ቤት ሰርቶ መኖር ራስን ማሻሻል ራስን ማወቅ የሚቻለው በሰላም ነውና ያለ ሰላም ሁሉም ነገር የለምና ማንኛውም የኢትዮጵያ ህዝብ ለዚህ ጉዳይ ተባብሮ አንድ ሆኖ እነዚህን ሰዎች ከመጀመሪያው ካሁኑ ከንጭጩ መቅጣት የተሻለ ይሆናል ብዬ አስባለሁ አሸባሪውና ወራሪው የትህነግ ቡድን ለዘመኑ የማይመጥን የጦርነት ስልት የሆነውን ህዝባዊ ማዕበል በመጠቀም የህዝብ ጠላትነቱን እያስመሰከረ ይገኛል አሸባሪ ቡድኑ ያሰማራውን ህዝባዊ ማዕበል የሚመጥን አጸፋ መመለስና ሀገርና ህዝብን ከስጋት መታደግ እንደሚገባ በተለያየ ጊዜ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት አካላት ገልጸዋል አብዮት ከፈለ ተጨማሪ አለው አሸባሪውና ወራሪው የትህነግ ኃይል የሀገር ክህደትና ሀገር የማፍረስ ህኩይ ሴራውን ለማስፈጸም እየተጠቀመባቸው ካሉ ስልቶች አንዱ ህዝባዊ ማዕበልን ለጦርነት መማገድ ነው። አሸባሪ ቡድኑ ዓለም አቀፍ ህጎችን ሁሉ በመጣስ ህፃናትና አዛውንቶችን ሳይቀር ወደ ጦርነት በማስገባት ትውልድን የማጥፋት ሀገርን የማፍረስ ታሪክ ይቅር የማይለው ተግባር እየፈጸመ ይገኛል። ምናልባት የትግራይ ህዝብ for generations ወጣት እንዳያጣ እነዚህ ሰዎች እየማገዱት አሁንም አላቆሙ የሳትራት ያደረጉት ነው ማገዶ ያደረጉት ነው ህፃናትን ጎልማሳን አዛውንትን ሁሉን ያመጡ በመማገር ላይ ናቸው ኢፌክቱ በጣም ከባድ ነው የሚሆነው ለትግራይ እኛ ከነሙሉ አቅማችን በህዝባችን ድጋፍና በራሳችን ኃይል ጥንካሬ ወረራውን እየመከተን ነው አሸባሪ ቡድኑ ህዝባዊ ማዕበልን ፊልፊት ለጦርነት መማገድና በሌሎችም ዘዴዎች የሚላላክላቸውንና የሚላላኩለትን በማስተባበር ኢትዮጵያን የማፍረስ በተለይም ቀንደኛ ጠላት የሚለውን ያማራን ህዝብ የማጥቃት ሴራውን አጠናክሮ ቀጥሏል በሁሉም መስክ ጦርነት ይከፍታሉ በሁሉም መስክ ተቃውሞ ይከፍታሉ በሁሉም መስክ ማለት በኢኮኖሚው በባህላዊ በሆነው ነገር ማህበራዊ በሆነው ነገር በቴክኖሎጂው በሚሊታሪው በሁሉም ነው ጦርነት የሚከፍቱት በመጡበት ቦታ በቻሉት መጠን ያወድማሉ ይገላሉ ይሄ የጦርነቱ ባህሪ ነው ቡድኑ ጦርነቱን ህዝባዊ በማድረግ ላሰማራው የህዝብ ማዕበል የሚመጥን ህዝባዊ መነሳሳትና የተቀናጀ ትግልን አጠናክሮ ማስቀጠል ይገባል ከአማራ ሚዲያ ኮርፖሬሽን ጋር በተለያየ ጊዜ ቆይታ ያደረጉ አካላት መልእክት ነው የትግራይ ህዝብ እስከሚያልቅ ድረስ ለተወሰኑ ባለ ስልጣናት ስሜት ተብሎ መማገዳቸው እንደማይቀር የሳትራት ማድረጋቸው እንደማይቀር አውቆ ያማራ ህዝብ በዛው መጠን ከዳር እስከ ዳር መንቀሳቀስ አለበት አሁን የጀመረውን እንቅስቃሴ ከሌሎች ኢትዮጵያዊ ወንድሞቹ ጋር አጣምሮ ይሄን አሸባሪ ቡድን ሙሉ በሙሉ ባለው መሳሪያ በባህላዊም ይሁን በዘመናዊ መሳሪያ ጥሩምባውን እየነፋ ክተት ብሎ በየአካባቢው እርምጃ መውሰድ መቻል አለበት። ሲ አንድና አንድ ያማራ ህዝብ ያማራ ወጣቶችኛ ያለን ምርጫ ምንድነው? ማሸነፍ ብቻ ነው። ማሸነፍ ደግሞ ስለምንችል ነው። ስናደርገው የቆየነ ነው። ባንዳን ሲቀጣ የማራ ህዝብ ልጆች ነን። ባንዳ ነው፣ ተላላኪ ነው፣ አሸባሪ ነው። የኢትዮጵያን ህዝብ በዝብዟል፣ ሌባ ነው፣ ዘራፊ ሆነ ቡድን ያለው። ይህንን ይህልውና ዘመቻ በብቸኝነት ማሸነፍ ብቻ ነው አማራጭ። ካልነ ደግሞ የተናበበ እንቅስቃሴ ያስፈልጋል። ወደ ተጠራንበት ዘመቻ መንቀሳቀስ ያስፈልጋል ሁላችንም ይሄን ኃይል አሁን ያለ የሌለ ኃይሉን
ይዞ ነው የተከተለተለ ለወራራ ሚንቀሳቀሰው ከሞላ ጎደል የትግራይን ህዝብ በተሳሳተ መንገድ አነሳስቶታ ማለት ይችላል። የትግራይ ወጣቶች ይሄንን ኃይል በውድም በግድም ተከትለው ወደ ጦርነት ውስጥ ገብተዋል ማለት ይችላል። ይሄንን ግብስብስ ኃይል በመደምሰስ አገራችን ወደ ሰላም እንድትመለስ ወደ ተረጋጋ ሁኔታ እንድትመለስ ለማድረግ የሃይነቱ ህዝባዊ ንቅናቄ በጅጉ አስፈላጊ ነው። አሁን በገፍ መግባት አለበት ወጣቱ ማለት ነው። በየአካባቢው በገፍ መሰለፍ አለበት። አሸባሪ ቡድኑን ላንድና ለመጨረሻ ጊዜ ለማጥፋት በሚደረገው ዘመቻ በግንባርም ሆነ በደጀንነት የተጀመረው የኢትዮጵያውያን አንድነትና መነሳሳት ተጠናክሮ እንዲቀጥልም ጥሪ ቀርቧል። አሜሪካንን ጨምሮ ምዕራባውያን በኢትዮጵያ ላይ እያሳዩት ያለውን የተዛባ አቋም ለመመከት ህዝባዊ አንድነታችንን አጠናክሮ መቀጠል ያስፈልጋል ሲሉ ዓለም አቀፍ የህግና የፖለቲካ ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። የአሸባሪውን የተነገ ወራሪያ የጥቃት ዘመቻን በአጭር ጊዜ ለማስቆም መላው ህዝብ ከደጀንነት እስከ ግንባር በመሰለፍ ቁርጠኝነቱን ማስቀጠል አለበት ብለዋል። ስማቸው ሸቴ አነጋግሯቸዋል። አሸባሪው የትህነግ ወራሪ ኃይል በስልጣን ዘመኑ ብሔራዊ ጥቅምን አሳልፎ እስከ መስጠት የዘለቀ የተዛባ ግንኙነትን ከምዕራባውያን ጋር ፈጥሮም አሁንም የአማራን ህዝብ አንገት በማስደፋት ሀገር ለማፍረስ እያደረገ ባለው ሁለገብ ጥቃት ይህን ሀገር የመሸጥ ድርጊቱን አስቀጥሏል። ኢትዮጵያ አልሻባብን የመሳሰሉ ሽብርተኞችን ለማጥፋት ከአሜሪካ ጋር በትብብር የሰራች ብትሆንም አሜሪካ ግን የኢትዮጵያን ጥቅም በሚጋፋ መልኩ ከሽብርተኛው ትህነግ ጎን እየሰራች መሆኗን የዓለም አቀፍ የህግና የፖለቲካ ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ከአማራ ሚዲያ ኮርፖሬሽን ጋር በስካይፕ ባደረጉት ቆይታ ተናግረዋል። ወያኔ የተባለው አሸባሪ ከአይሲስ አይለይም፣ ከአልካይዳ አይለይም፣ ከዳይሽ አይለይም፣ ከሁሉም ጋር አንድ አይነት። ማስታወስ ያለብን እኮ በአሜሪካን ህግ እስከ 2014 ድረስ ኢፒኤልኤፍ ወይም ወያኔ የተባለው ድርጅት በቴሮሪዝም እኮ ተፈርጆ ቲር ትሪ ይሉታል፣ በሶስተኛ ደረጃ ተፈርጆ እኮ የኖረ መንግስት ነው፣ የኖረ ድርጅት እኮ የዓለሙን ቶ በዓለም ላይ የተመዘገበው። ይሄ በራሳቸው ሆምላንድ ሴኪሪቲ በጽሁፋቸው ላይ እኔ አውጥቼ ህዝብ አስነብቤያለሁ። ስለዚህ እነዚህ ነገሮች በሁለቱም በኩል ያስኬዳል። ስለዚህ ማዕቀብም የሚባለው ግራ መጋባቱ ነው። የተባበሩት መንግስታት ድርጅትና በስሩ የሚገኙ ረጅ ድርጅቶች በሰብአዊ ድጋፍ ሰበብ ከተሰጣቸው ተልእኮ ውጭ ለሽብርተኛው ትህነግ ድጋፍ እያደረጉ መሆናቸውን አስተውለናል ያሉት ፕሮፌሰር አለማየሁ የአሜሪካን የተዛባ አቋም ተልእኮ ፈጻሚ መሆናቸውንም አረጋግጠናል ብለዋል። ወያኔ አሸባሪ የሚፈጥረው ጉዳይ ላይ የተባበሩት መንግስታት ባለው የአሜሪካ ተላላኪ ማለት ነው። ማስረጃ አላቅርም። አንደኛ የአሜሪካ መንግስት ወይንም የሴክሬታሪ ኦፍ ስቴት የውጭ ጉዳይ ሚኒስቴር የሚያወራው እና ጉቴሬዝ የተባለው የተባበሩት መንግስታት ዋና ጸሐፊ የሚያወራው አንድ ነው። የተባበሩት መንግስታት የሚባለው ኢትዮጵያ ውስጥ በሚሰራው ስራ ላይ ከላይ እስከታች ጀምሮ የአሜሪካን ሁለተኛው የውጭ ጉዳይ ሚኒስቴር ብለን ማየት እንችላለን። ምንም የተለየ ነገር አያቅርም። 10 ጊዜ ኢትዮጵያን ከሰው በዩናይትድ ኔሽንስ እንድትመጣ ያደረጉት እነሱ ናቸው። አልፎ ተርፎ በታሪክ ላይ ያልተደረገ ነገር ተደረጋል። አሸባሪው የትህነግ ወራሪ ኃይል በአማራ ህዝብ ላይ መጠነ ሰፊ ጥቃት እያደረሰ በመሆኑም መላ ኢትዮጵያውያን ለዓለም ያሳዩትን አንድነት አጠናክረው በአጭር ጊዜ የሽብር ቡድኑን ጥፋት ማስቆም አለባቸው። የትህነግ መቃብር መውረድም አይቀርም ብለዋል ፕሮፌሰር አለማየሁ። አንደኛ አሁን ኢትዮጵያ ህዝብም ቢሆን አስደንጋጭ የሆነ መልእክት ለአሜሪካም ሆነ ለአውሮፓ ህብረትም ሆነ ሌሎችም አስተላልፏል። ያም አስደንጋጭ መልእክት ምንድን ነው? አንድነታችንን አረጋግጠናል። እነሱ እንዳለሙትና እንደተለሙት አይደለም። ኢትዮጵያ ተከፋፍሎ ተበታትኖ ምናምን የሚለውን ነገር ከሽፏል። ሁለተኛ ደረጃ ከየአቅጣጫው ከኢትዮጵያ ወጣቶች ሌሎችም ተነስተው ወያኔ አሸባሪን ለማጥቃትና ለማውደም ብዙ ጥረት እያደረጉ ነው። በአሁኑ ጊዜ እንግዲህ ወያኔ ወጥመድ ውስጥ የገባት አይጥናት ብዬ ነው ማየው። እዛ ወጥመድ ውስጥ ልትንሸራሸር ትችላለች፣ ልታጠፋ ምንም ትችላለች፣ ግን ከዛ እርቃ ብዙ ቦታ መሄድ አትችልም። መጨረሻዋ ደግሞ የተረጋገጠ ይመስለኛል። ኢትዮጵያውያን ታሪካዊ ጽናታችንን አስቀጥለን መቀጠል አለብን ያሉት የህግና የፖለቲካ ሳይንስ ምሁሩም በውጭ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያንም ለሀገራችን ክብርና እድገት የምናደርገውን ድጋፍ አጠናክረን መቀጠል አለብን ብለዋል። በግድቡ ተፈናቃይ ሰዎች በጦር ሜዳ ለመሳሰሉት ብዙ የገንዘብ
መዋጥ እየተደረገ ነው ይነገሩ ባውን ጊዜ ምንም ይቻለው ነው ያ ትንሽም ገንዘብ ቢሆን ለሀገር ስለሚረዳ ሁላችንም በዚህ ላይ መረባረብ አለብን ባውን ጊዜ ጣላት ወስቶብናል ኢትዮጵያ ላይ መርዳትም እንችለው ራሳችን በራሳችን ህዝባችን ሲጎዳ ቁጭ ብለን ማየታን እኛም እንኖረው በመጮት ኑሮ ነው ስለዚህ ያለችንን በወርም ሆነ በተቻለ መጠን ያንን እርዳታ ደግሞ ለማቅረብ ሞከራለብን ግን ዋናው ነገር ምንድነው መጨረሻ ላይ ኢትዮጵያም ትነሳለች አሸባሪው ትነግ የከፈተብንን ጦርነት ለመመከትና ህልውናውን ለማምከን የተናበበና ህዝባዊ ደጀንነት የጎላበት ትግል ማድረግ ለቅርብ ጊዜያት ድላችን አብይ መፍትሄ መሆኑን ማስገንዝበዋል ሁሉም በሰራዊት ውስጥ በልዩ ኃይሉ ውስጥ መቀላቀል አለበት መሳተፍ አለበት አርሶ አደሮች ነን ግን አገር ስትደፈር ኢትዮጵያ ስትፈርስ ዝም ብለን አናይም ብለን ቤታችንም ልጆቻችንም አገራችንም ትተን አገራችን ማስጠበቅ አለብን አገራችን ካላስጠበቅነ የኛ መኖር የቤተሰብ መኖር ምንም ትርጉም የለውም የሚለውን ሰንድቀን ስለተነሳን ይሄን ጦርነት ግን ባጭር ቀን ድል አድርገን ልማትን ደግና ማሳካት አለበት ይሄ ጦርነት የማይመለከተው የኢትዮጵያ ክብር የለም ኢትዮጵያን ክብሯን ጠብቃ አንድነቷን ጠብቃ እንድትሄድ ከመቼውም ጊዜ በላይ የህብረተሰብ የተባበረ ጣምራ ክንድ የሚያስፈልግበት ወቅት ላይ ሀገሪቷ ትገኛለች። አሁን በሰሜኑ በኩል ያለው ወጀብ ህዝባዊ ጦርነት በመሆኑ የህዝብ ማዕበል በመፍጠር የሚደረግ ጦርነት በመሆኑ የህዝብ ማዕበልን ማከለ ያደረገን ጦርነት ማስቆም ይቻለው ህዝባዊ ማዕበል በመፍጠር ነው። ይሄን ጥቃት ህዝቡ እነዚህ ወጣቶች ሴቶች ጎልማሶች ጉልበት ያላቸው በሙሉ በአንድነት ተሰልፎ ማዕበሉን መመከት ይተበቅባቸዋል ይሄን ለመመከት ማንኛውም በአማራ ክልል በተለይም በጦርነቱ ቀጠና አካባቢ ያሉት በሙሉ ከመከላከያ ሰራዊት ጎን በመሰለፍ አካባቢውን ቀየውን ደጁን ንብረቱን መጠበቅ ይኖርበታል ተመልሰናል ተመልካቾች ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው አሸባሪው የትነግ ወራሪ ኃይልን ለማስወገድና የተፈናቀሉ ዜጎችን ለመደገፍ በአዲስ የተመሰረተው መንግስት ቀዳሚ ስራ ሊሆን እንደሚገባ በመራብ ጎንደር ዞን ገደዋ ከተማ የሚገኙ የታሪክ መምህራን ገለጹ የተፈናቃዮችን የስነ ልቦና ለመጠገን ሁሉም የድርሻውን ሊወጣ ይገባል ብለዋል ቴዎድሮስ ደሴ ከመምህራን ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል በዝብ ድጋፍና ባብላጫ ድምጽ የተመሰረተው መንግስት አሸባሪው የትነግ ወራሪ ኃይልን በማስወገድ በግፍ የተፈናቀሉ ዜጎችን ወደ ቦታቸው መመለስ እንዳለበት በመራብ ጎንደር ዞን የመተማ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት የታሪክና የስነ ዜጋና ስነ ምግባር መምህራን ተናግረዋል። አሁን አዲስ የተቋቋመው መንግስት መልካም አጋጣሚዎች አሉት። ከነኚህ መልካም አጋጣሚዎቹ መካከል አንዱ የህዝብ ድጋፍ አግኝቷል። ይህንን አጋጣሚ መንግስት ተጠቅሞ አሁን ያለውን ስርዓት አልበኝነትን ህግና ስርዓት የሚጥሱ አካላትን እነሱን መስመር ማስያዝ ይጠበቅበታል የሚል አቋም አለኝ። በየድንኳኑ በየጣሻው የወደቁ በየጣሻው የወለዱ በየጣሻው ህፃናትን የሚያጠቡ እናቶች ሴቶችን ህፃናትን ታሳቢ አድርገው እንዲንቀሳቀሱና በቶሎቶሎ ይሄዱ እንዲጎበኙአቸው ምክንያቱም ከምን ሰጠው በላይ ከጎናቸው ቁመን አይዟቹ ማለት ዋጋ ስላለው የክልል አመራር የዞን አመራር እየወረደ ወንድም ህዝቦችን ሊያበረታታ ሊደግፍ ይገባል። በሽብርተኛው ትነግ የደረሰው አሰቃቂ ድርጊትና መፈናቀል የከፋ ነው የሚሉት መምህራኑ የተፈናቀሉ ወገኖችን ስነ ልቦናቸውን ልንጠግን ሀዘናቸውን ልንካፈል ያለነን ልናካፍልና እስኪቋቋሙ መንግስት ያለሰለሰ ድጋፍ እንዲያደርግም ጠይቀዋል። ጦርነቱ ካለቀ በኋላም ህዝቡን ከመለሰ በኋላም ስነ ልቦናቸውን መመለስ አለበት። አሁን የስነ ልቦና ስብራት አለ፣ ፍርሃት አለ። ህፃናቶች ማየት የሌለባቸውን ነገር አይተዋል፣ መስማት የሌለባቸውን ነገር ሰምተዋል። እነኚህ ነገሮች የሚያደርሱት በጣም ብዙ ነገር አለ። ባጭር ጊዜ ውስጥ መመለስ የማይችሉ ናቸውና መንግስት በዚህ ዙሪያ መስራት ይኖርበታል። ጦርነቱ በተራዘመ ቁጥር ዜጎች በግፍ ከመፈናቀል ባለፈ የሚከፈለው ሰብአዊ ኪሳራ ነውና በአዲስ የተዋቀረው መንግስት ለነገ ሳይል ጦርነቱ ባጭር ጊዜ እንዲቋጭ መስራትም አለበት ብለዋል። ጦርነት እየተራዘመ በሄደ ቁጥር እየከፈልን ያለ ነው የሰው ህይወት ነው። ይሄ ሰብአዊ ኪሳራ ነው። የሰብአዊ መብቶች ጥሰት ነው እየደረሰ ያለው። በመጠለያ ያለው ህዝብ ስቃይ ከጦርነቱ የመነጨ ችግር ነውና እነኚህ ነገሮች መክሰም አለባቸው። መንግስት
ዛሬ ነገ ሳይል የቅድሚያ ትኩረቱ መሆን ያለበት የህዝብን ሰብአዊ መብት ማክበር ነውና በዚህ ስራ ላይ ባጭር ጊዜ ውስጥ መሰማራት ይኖርበታል። ጦርነቱ ባጭር ጊዜ ማለቅ አለበት ብዬ አስባለሁ። አማራን በማጥፋት ኢትዮጵያን ለማፍረሳልሙ የተነሳው የሽብር ቡድኑ ብቻ ሳይሆን ጸረ ኢትዮጵያ አቋም ያላቸው ምራባውያንም ጨምሮ እንደሆኑ ሁሉም ሊረዳ ይገባል ያሉት መምህራኑ መንግስት በትግራይ ውስጥ የበቀለውን የሽብርተኛው ትነግ ወራሪ ኃይል በፍጥነት አርሞ ከህዝቦች ጋር ግንኙነት እንዲፈጠር እንፈልጋለን ብለዋል። ትግራይ ውስጥ የበቀሉ አረሞች እንዲታረሙ በጊዜ መፍትሄ እንዲሰጣቸው ይፈልጋል። በዚህ ረገድ የኢትዮጵያ መንግስት ከፍተኛ ድርሻ አለው። ህዝቡ ከሰራዊቱ ጎን ነው። ህዝቡ ከልዩ ኃይሉ ከመከላከያው ከሚሊሻው ጎን ነው። አሁን የኢትዮጵያ መንግስት ምንለምነው ወይም ከኢትዮጵያ መንግስት ምንጠብቀው ባስቸኳይ እነዚህን አረሞች ነቅሎ ኢትዮጵያ የህዝብ ለህዝብ ግንኙነት እንዲፈጠር እንፈልጋለን። ህዋታዊ አስተሳሰብ ኢትዮጵያ ውስጥ ሊጠፋ ይገባል። በጣም ጥሩ አጋጣሚዎች እንዳልኩት ቀደም ህዝቡ እንደከፋፈሉት አሁን ወደ አንድ አምጥተውታል። ይሄንን ህዝብ ወደ አንድ የመጣ ህዝብ ነገ ዳግም እንዳይበታተን፣ ነገ ዳግም አሻጥር እንዳይሰራበት፣ ነገ ዳግም የተረኛነት ነገር ተፈጥሮ እንደዚህ አይነት ችግር እንዳይፈጠር መንግስት በአፋጣኝ ህዋታዊ አስተሳሰብ ጠፍቶ ህዝቡ በሚፈልገው መንገድ ወይም ደግሞ ህግና ስርዓት በሚያዘው መንገድ መሄድ ይኖርበታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንደዋ። አሸባሪው የትነግ ኃይልና ተላላኪዎቹ በሰብላቸው ላይ ሊያደርሱ የሚችሉትን ጥፋት ለመከላከል ዝግጁ መሆናቸውን የምዕራብ አርማጭ ወረዳ አርሶ አደሮች አስታወቁ። በወረዳው ከ91000 ሄክታር በላይ መሬት በሰብል የለማ ሲሆን ከ3.5 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል። ኃይሉ ማሞ ተጨማሪ አለው። በምዕራብ ጎንደር ዞን ከሚገኙ ትርፋምራጭ ቆላማ ወረዳዎች መካከል አንዱ የሆነው የምዕራብ አርማጭ ወረዳ አርሶ አደሮች ሀገር በወራሪዎች እንዳትደፈር ያደረጉት ካለው የህልውና ተጋድሎ ጎን ለጎን ለግብርና ስራቸው ትኩረት ሰጥተው የተለያዩ ሰብሎችን እያለሙ ይገኛሉ። ደስ ያፈራረው ባላለው ያው 215 ሄክታር ያለኝ ከዛ ያው ወደ 95ቱ ማሽላ ነው የላው ሰሪጥ ነው ያደረስኩኝ። በሁለቱ አይነት እየተራመረን ያለነው በመከላከሉም በሰልባችን ያው እንትን እያለ እየሰራን ያለነው በስፋት ምርቶን አኩሪ አተር 40 ሄክታር ሰሊጥ 30 ሄክታር አዝመራው አሪፍ ነው። ባንድ ኩል ገበሬ ነኝ፣ ባንድ ኩል ወታደር ነኝ። መሳሪያ አንለቅም፣ ጠላት አይገባም። ውሸት እኛ ጠላት አይገባም። 2008 ጀምሮ አብራጅራ ወኒ ያለው ምንሻና ወታደር ነው ያለ። እንደ ሰሊጥና መሰል የቅባት አዝርት በስፋት ለማምረት ተስማሚ አየር ንብረትና ለመሬት ባለቤት የሆኑት የምዕራብ አርማጮ ወረዳ አርሶ አደሮች በአንድ በኩል ወራሪ ኃይሎች ሊያደርሱት የሚችለውን ጥቃት በመከላከል በሌላ በኩል ደግሞ ለወራት የደከሙበት ሰብላቸው ላይ ጉዳት እንዳይደርስ ተጠምደው ይገኛሉ። በተለይም ደግሞ ወረዳው ከጎረቤት ሀገር ሱዳን ሰፊ መሬት የሚዋሰን በመሆኑ ከህወሓት የሽብር ቡድንና መሰል ጥገኛ ኃይሎች የሚደርሰውን ትንኮሳ ለመከላከል አርሶ አደሮቹ ዝግጁ መሆናቸውን አስረድተዋል። የዚህን አካባቢ በአጠቃላይ የአማራ ክልል ህይወትና የደም ስር ማለት ይሄ በረሃ ነው። ስለዚህ እነሱም ይሄን መሆኑን ያውቃሉ። ይሄን ለመደምሰስ ጥረትም ያደርጋሉ። ሂሳብ አወራርዳለሁ ብሎ የሚሞክረውም ከዚህ ቦታ ላይ ነው። እስካሁንም ቢሆን ግን እየፈራና እየሰጋ የአካባቢውን ቁጭትና ብርታት አይቶ ነው እንጂ ብዙ ጊዜ ነው ለመሞከር የጣረው። ነገር ግን ህዝብ ዝግጁ ሆኖ ነው ጠብቆት ያል አወራርዳለሁ የሚለው በኢኮኖሚ ያለውን አዝመራ አውድሞ በኢኮኖሚ አማራ ክልል ላይ ያለ አርሶ አደር ባለሀብት ኪሳራን ውስጥ እንዲገባ ለማድረግ ነው። ለማውደም የተዘጋጀ እንደሆነ እናውቃለን። እኛ ደግሞ አጠቃላይ ማንም እግሩን እንዳይነካ ለማድረግ ዝግጁ ላይ ነው ያለን። በምዕራብ አርማጮ ወረዳ ከህልውና ዘመቻ ጎን ለጎን በተያዘ የምርት ዘመን ከ91000 ሄክታር በላይ መሬት በተለያዩ የሰብል አይነቶች የለማ ሲሆን ከ3 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የወረዳው ግብርና ጽህፈት ቤት ኃላፊ አቶ አገር አዳሙ ተናግረዋል። ወረዳችን የምዕራብ አርማጮ ህዝብ በአንድ እጁ ክላሽ በአንድ እጁ ማረሻ ይዞ ነው እንትን እያለ ያለ። በዘንድሮ ዓመት በወረዳችን ከ130000 ሄክታር በላይ መሬት በእርሻ ይሸፍናል ተብሎ ታቅኖ ነበር። ነገር ግን ከዚህ ውስጥ 91485 ሄክታሩ በዘር የተሸፈነ መሆኑ እንግዲህ ከታረሰ ውስጥ ከ3.5 ሚሊዮን ኩንታል በላይ ምርት እናገኛለን ብለን እንጠብቃለን። የምዕራብ አርማጮ ወረዳ አስተዳዳሪ አቶ ደሳሌ አያና በበኩላቸው በአካባቢው ሊደርስ የሚችለውን ጥቃት ቀድሞ ለመከላከል የሚያስችል ስራ እየተሰራ እንደሚገኝ አስረድተዋል። ሱዳንን ደግሞ የተለያዩ ተላላኪዎችን አስጠግታ ጁንታው የቅማንት ጽንፈኛ አካል ላይ የጥፋት ሙከራ ያደርጋሉ። እኛም ይህን ለመመከት ከነሱ አቅም በላይ በቂ ዝግጅት አድርገን እየሰራን ያለን በሻምበል በቲም በሻለቃ አጠቃላይ አደራጅተነዋል። ሁሉንም
ያው ለማተም እንዳይቀር ሪሽፍት ያደረገ ደግሞ ሰጥቶን ስራ እንዲጠብቅ ያደረግን ሁለቱንም ያስከርና ያለን መነሻቸውን ከጎረቤት ሀገር ሱዳን ያደረጉ የህዋት የሽብር ቡድንና ሌሎች የጥፋት ኃይሎች ባለፉት ወራት በቃጠናው 7 ጊዜ አክል ጥቃቶችን አድርሶ የነበር ቢሆንም ያካባቢው ህዝብ ከጸጥታ ኃይሎች ጋር በመሆን ባደረገው ተጋድሎ የማተራመስ አላማቸው መክሸፉን ከምዕራብ አርማጮ ወረዳ አስተዳደር ያገኘነው መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ ማሞ ጎንደር። የውጭ ጣልቃ ገብነትንና ተጽኖን ለመቋቋም ቀጠና የተበበረን ማጠናከር እንደሚገባ በጎንደር ዩኒቨርሲቲ የታሪክና የቅርስ አስተዳደር መምህራን ተናገሩ። መምህራኑ በክፉ ጊዜ ከኢትዮጵያ ጎን ከቆሙ ሀገራት ጋር ያለንን ኢኮኖሚያዊ ግንኙነት የበለጠ ማጠናከር እንደሚገባም አሳስበዋል። የውጭ ጣልቃ ገብነትን ለማስቆም አሸባሪው ትነግ በብሪት የከፈተውን ጦርነት በአጭር ጊዜ ማጠናቀቅ መፍትሄ መሆኑንም ጠቁመዋል። አገኘው አበባው ዝርዝር አለው። ከየመን እስከ ሶሪያ ከአፍጋኒስታን እስከ ሊቢያ የውጭ አገራት ጣልቃ ገብነትና ተጽኖ ሀገራቱን አፍርሷል፣ ዜጎቻቸውን ለስደት ዳርጓል። በኢትዮጵያ ጉዳይ ጣልቃ ለመግባት የሚዳዳቸው ምዕራባውያንና አሜሪካ እውነታውን ከመረዳትና ከመቀበል ይልቅ በሀገር ውስጥ ለሚንቀሳቀሱና አሸባሪ ተብሎ ለተፈረጁ የሽብር ቡድኖች ተገና ድጋፍ ለመስጠት ከአንድም ሁለት ሶስት ጊዜ ሲጥሩ ተስተውሏል። ነገር ግን የውጭ ጣልቃ ገብነትን ለመከላከልና በር ለመዝጋት የለውና ዘመቻው በአጭር ጊዜ መጠናቀቅ አለበት። ዓለም ከአሸናፊዎች ጋር በመሆኗ ዛሬ የራቁን ነገ ፊታቸውን ወደ ኢትዮጵያ ያዞራሉ። በጎንደር ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር የትምጌት ዓለምነና መምህር ጌትነት መረድ ከሌሎች የውጭ ሀገራት ጋር ምን አይነት መስራት ይተበቅብናል ኢኮኖሚያችን ለማጠናከር ማለት ነው። ለምሳሌ አሁን ሰሞኑን እንኳን አሜሪካ ፊቷን በነሳችብን ጊዜ እንደነ ሩሲያ እንደነ ቻይና የቬቶ ፓወር ያላቸው ሀገራት ምን ጊዜም ድምጻቸውን በድምጽ እየሻሩ አሜሪካ የፈለገችውን ማዕቀብ ለመጣል እንዳትጥር አድርገዋት ያደረጉበት አግባብ አለ። ሬዚስት አድርገውልና ለኛ ለነሱ እንግዲህ ምስጋና ይግባቸው ብላለው። በዚህ አጋጣሚ አጠቃላይ ምዕራባውያን መቼም ቢሆን ለሰብአዊ መብት ቅንጣታል ደንታ የላቸውም። የራሳቸውን ጥቅም ብቻ ነው የሚያሳድዱ። ስለዚህ ኢትዮጵያውያን አፍሪካውያንን ይዛ የራሷን ጥቅም የምትጠቀምበትን ሂሳብ እየሰራች መንቀሳቀስ መቻል አለባት ብዬ አስባለሁ። ኢትዮጵያ እውነታን ይዛ ከጥፋት ለመዳን በጀግና ልጆቿ ችግሩን ለመሻገር እየጣረች ቢሆንም አንዳንድ ምዕራባውያንና አሜሪካ አውቆ የተኛን ቢቀሰቅሱት አይሰማም እንዲሉ ለፍትህና ለእውነታው መስመር አልቆሙም። ይልቁንስ በሰብአዊነትና በእርዳታ ስም ሀያላኑ ከጀርባ መዳፍና መድፍ ሊዘረጉልንና ሊወረውሩልን ይሻሉ። ኢትዮጵያም እውነታውን የበለጠ በማስረዳት ና ከጎኗ የሆኑ ወዳጅ ሀገሮች ጋር ግንኙነቷን የበለጠ ማጠናከር አለባት። የታሪክ ምሁራኑ አስፈላጊ ናቸው ወደምንላቸው ሀገራት የበለጠ ማዞር እንዳለብን ይሰማኛል። በእርግጥ ከዚህ መራቅ አለብን ብዬ አላስብም። ግን ምንድን ነው የኢትዮጵያ አሁናዊ ሁኔታ፣ ነባራዊ ሁኔታዋን በደንብ መረዳትና ጠንቅቀን ማወቅ መቻል አለብን። አንደኛ የኢትዮጵያን እውነታ ማሳወቅ መቻል፣ ኢትዮጵያውያን ያላቸውን ፍላጎት በደንብ ለዓለም ማስረዳት መቻል። ለውስጥ ችግር መባባስ ትልቁ እንቅፋት የውጭ ጣልቃ ገብነት መሆኑን የሚያነሱት የታሪክ ምሁራኑ ተጽዕኖን ለመቋቋምና ለመከላከል በምጣኔ ሀብቱ መጠንከር ይገባል። ለዚህ ደግሞ ቀጠናዊ ትስስርን በማጎልበት አፍሪካ መስራት እንዳለባት ይጠቁማሉ። የውጭ ጣልቃ ገብነትን መከላከል የምንችለው መቼ ነው ካልነ ኢኮኖሚካሊ ጠንካራ መሆን ስንችል ነው። ኢኮኖሚካሊ ለመጠንከር የምናደርግ ካልነ በኢኮኖሚ መዋሃድ ከነማን ጋር? ከምስራቅ አፍሪካ ካሉ ሀገራትም ጋር ይሁን ምዕራብ አፍሪካም ካሉ ደቡብ አፍሪካም ሰሜን አፍሪካም ካሉ ሀገራት ጋር የኢኮኖሚ ቀጠናዊ ትብብር ማድረግ መቻል ይኖርብን። የኢትዮጵያን ስም ለማጠልሸት የሚካሄደውን ዘመቻ ኢትዮጵያውያንና ትውልደ ኢትዮጵያውያን ስሟንና ክብሯን መገንባት አለባቸው የሚሉት መምህር የትምጌታና መምህር ጌትነት በዲፕሎማሲው መስክ ኢትዮጵያን የሚጎዳ ስህተት እንዳይፈጸም መጠንቀቅና የሚሆነውንና የማይሆነውን በግልጽ ማስቀመጥ ይገባል። በታሪክ ዘመናችን መሰል ውሳኔ ኢትዮጵያን ከጥፋት አድኗታል ብለዋል። ሌላው የዲፕሎማሲ ላይ ማየት ያለብን አይሆንም የሚለውን አይሆንም መሆን ካለበት ይሆናል ብሎ ቆራጥ ውሳኔ መወሰን አለብን ብዬ አስባለሁ። ከዚህ በፊት እንዲህ አይነት ውሳኔዎች ኢትዮጵያን ከጥፋት አድኗታል። ለምሳሌ አጼ ምኒልክና እቴጌ ጣይቱን ብናነሳ ያኔ የጣሊያንን የማጭበርበር ስልት ፖሊሲ ባይከተሉ ኑሮ ይህን ምን ሆን ነበር የሚለውን ነገር ማንሳት ተገቢ ነው። መንግስት መፍትሄ ሊሰጠው ያልቻለው የምስራቅ ወለጋ የአማራ ተወላጆች ጥቃት እየተባባሰ መጥቷል።
የጉዳቱ ሰለባዎች በስጋት ከመኖራቸው ባለፈ ከፍተኛ የምግብ እጥረት በመኖሩ ለረሃብ ተዳርገናል ብለዋል። ነዋሪዎቹ ከአካባቢው መውጣት እንዲችሉ መውጫ መንገድ እንዲከፈትላቸውም ጠይቀዋል። አማኑኤል ጸጋይ ተጨማሪ አለው። ወንደዳውን ከነቀምት ግሬ ባህር ዳር ተተገጋ 9 ወሩ ነው። በአዲስ አበባ እንደምር ደግሞ ጥጌ መሐራት የሚባል ቦታ ላይ ተዘፍቷል። ለአማራ ብሔር ተወላጆች የስቃይ ስፍራው ነው። የኦሮሚያ ክልል ምስራቅ ወለጋ ዞን በየለቱ የሞተር የሚሰማበት ሆኗል። በያዝነው ሳምንት ብቻ የብዙዎችን ነፍስ የነጠቀ ጅምላ ጥቃት በርካታ ቤተሰቦችን ያለወላጅና ልጅ አስቀርቷል። ሬሳ መቅበር እንዳልቻሉ የሚናገሩት የኪረሙ ወረዳና የገጠር ቀበሌ ነዋሪዎቹ ወረዳው ላይ ህግ የለም ይላሉ። 8 ልጅ የሞተበት አለ። አንድ ሙስሊም የሚያዝ ሰብየሩ ስድስት ልጅ ሞተባታለች። ሶስት ቀን የሰው ልጅ ሬዛ ሜዳ ላይ ወርቁ ምን አለን እኛ የለንም። እኛ ብንሞት ይቻለን አንዴ ብለን እንሞታለን አይቀምልን። መከላከያ ይመጣላቸዋል ነው የምንባለው። ይመጣል ሲባል ጉጥር ሲደርስ ወደ ሌላ መንገድ ሄደ ነው የሚሉት። የታገቱ ሰዎች አሉ። አሁን ጋር ዙሪያው የታግደው መውጫ መግቢያ የሌላቸው ዝም ብለው ጫካ ውስጥ አሁን እየተከራከሩ ያሉ ሰዎች አሉ። ሶስት ቀን የሰው ልጅ ሬዛ ሜዳ ላይ ወርቁ ምን አለን እኛ የለንም። እኛ ብንሞት ይቻለን አንዴ ብለን እንሞታለን አይቀምልን። የልዩ ኃይል መኪና ነው በቃ የምናየው እኛ ዛፍ ላይ ወጥተን ምናምን ስናየው የልዩ ኃይል መኪና ነው። የልዩ ኃይል ትጥቅና የልዩ ኃይል ልብስ ነው ያላቸው። በተቀናጀ ሁኔታ በአማራ ተወላጅ ነዋሪዎች ላይ የሚሰነዘረው የሸኔና አጋሮቹ የሽብር ጥቃት ለወራት የቀጠለ ቢሆንም የኦሮሚያ ክልል መንግስት አካባቢውን ማረጋጋት አልቻለም። ከታጣቂው የሸኔ ኃይል ጋር በነፍስ ወከፍ መሳሪያ ራሳቸውን እየተከላከሉ የቆዩት የአካባቢው ነዋሪዎችም ከጥይት የተረፈው የአማራ ተወላጅ በረሃብ እያለቀ ስለመሆኑ ይናገራሉ። ችግር ያለ አሁን በረሃብ በኩል ነው። ናፍጣ የለም ምንም ነገር ስለሌለ ህዝብ በጣም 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 በተለየ ሁኔታ በረሃብ በጣም እየተጎዳ ነው ያለ። በጣም በጣም ምንም ነገር ምንም በቃ ራሱን በመከላከል ላይ ብቻ ነው እንጂ ያለው አማራው ምንም ነገር የደረሰለት ነገር ምንም የለም። ያው ያለው ነገር መኪና አይንቀሳቀስም፣ ናፍጣ የለንም፣ መብራት የለንም። በቃ ህዝቡ የሚያስፈጭበት ራሱ የለም። አሁን የሆነ ናፍጣ ተገንታ ነበረ 10 ኪሎ ነው ያችን የምናስፈጨው። ያው የነፍስ ማቆያ ማለት ነው። ህጻናትም በምግብ እጥረት ምክንያት በጣም አደጋ ላይ ነው ያለው። ሴቶች፣ ህጻናቶች ማለት ነው። ባለበት ተረጋጋ እንኳን ብንባል ግብአት ነገር የሚገባበት ነገር ማለት ነው። እና በጣም አደጋ ላይ ነን፣ እያለቅን ነው ያለ ነው። በምስራቅ ወለጋ ዞን ያለውን የጸጥታ ችግር አስመልክቶ የዞኑ አስተዳደር በነቀምት ከተማ ለውይይት ስለመቀመጡ መረጃ የደረሰው የአማራ ሚዲያ ኮርፖሬሽን የዞኑን አመራሮች ስለ ውይይቱ ውጤት ለመጠየቅ ያደረገው ሙከራ ለጊዜው አልተሳካም። ይሁንና የአካባቢው ነዋሪዎች የውይይቱ ዓላማ ለእኛ መፍትሄ ለመስጠት ያለም አይደለም ብለዋል። እሱ እዛው ነበረን፣ ግን ስለ ራሳቸው ብቻ ነው እንዳያድርጎ አማራ ፋኖ የአማራኛ ተናጋሪዎች እንዲህ ያደረጉ ጨፈጨፉን እንዲህ ያደረጉን እያሉ እነሱ ናቸው እንዳለ ባለስልጣኖች እነሱ ናቸው ያለውን ነገር እንደውም ወደኛ ጫና እንዲደረግና የኛ እንዲደበደብ ልዩ ኃይል ተነሳስቶ ተገፋፍቶ እንዲጨፈጨፈን እያስደረጉ ያሉት እንጂ ሌላ ምንም ነገር ስብሰባው ስለ ራሳቸው ብቻ ነው። ለሰላማዊ ነዋሪው ህዝብ እስካሁን ከለላ መስጠት ያልቻለው የኦሮሚያ ክልል መንግስት ከአካባቢው የመውጫ መንገድ እንዲያመቻችላቸው የጠየቁት የአማራ ተወላጅ የዞኑ ነዋሪዎች በአሁኑ ወቅት ነፍሳቸውን ለማዳን በየአቅጣጫው ተበትነው እንደሚገኙ ገልጿል። ወደ ጎጃም መሄድ አንችልም፣ ወደ ነቀምትም መሄድ አንችልም ማለት ታስብለናል። ገባ አሁን ራሱ በየቦታው ዝም ብሎ እየበረረ በየጫካው ዝም ብሎ በእግር ሄዳለሁ እያለ የትም ነው እየሄደ ሰው እያለቀ ያለ። መንገድ ከፍተልን እንድንወጣ ነው አሁን ህዝቡ ጥሪ እያደረገ ያለ። መንገድ ህግ ካለ መንግስት ካለ መንገድ ይከፈትልንና እንውጣ። ከዚህም ወደ ጎጃም እንዳንመጣ ደግሞ መንገድም ዝግ ነው፣ ወደዛ እንዳንመ ዝግ ነው። አሁን ደግሞ ነዋሪውም ተፈናቀለ። አሁን ለመቁጠርም አደጋ ነው በጣም ብዛቱ ማለት ነው። እርዳታም አንፈልግም፣ መንገድ ይከፈትልን እንደ አማራ ክልል የምንገባበት መንገድ ብቻ። ለሀገር መከላከያ ሰራዊት ለአማራ ልዩ ኃይልና ሚሊሻ አባላት የሚያደርጉት ድጋፍ አጠናክረው እንደሚቀጥሉ የቢቸና ከተማ ነዋሪዎች ተናገሩ። የከተማው ነዋሪዎች እስካሁን 13.6 ሚሊዮን ብር ለመሰብሰብ አቅደው የቅዳቸውን 70% ማከናወን መቻላቸውን ከተማ አስተዳድሩ ገልጸዋል። ለሸጋው ሙሉማር ዘገባ ዘላለም አስፋው። አሸባሪው የትነግ ወራሪ ኃይል የከፈተውን ወረራና ጥቃት ለመከላከል ህዝቡ ለመከላከያ ሰራዊት፣ ለሚሊሻ፣ ለልዩ ኃይልና ፋኖ የሚያደርገውን ድጋፍ አጠናክሮ ቀጥሏል። በንግድ ስራ የተሰማሩት አቶ ከድርጫኔ 80 ሺህ ብር ድጋፍ አድርገዋል። ረግጦ ሲገዛን የነበረው የወያኔ መንግስት ባደረሰብን ሳንፈልገው ሳናስበው ልማት ስናስብ ወደ ጦርነት እንድንገባ፣ ሰላም ስንፈልግ ወደ ጦርነት እንድንገባ አስገድዶናል። በሀገራችን ላይ እንዳታድግ እንዳትበለጽግ፣ ወጣት በትምህርቱ ተምሮ ውጤት እንዳያገኝ እንዳይበለጽግ፣ ነጋዴው ነግዶ እንዳያተርፍ ብዙ ጫናዎችን ሲያደርግብን የቆየ መንግስት ነው ወያኔ።
እና እኔ ይሄን የከፈልኩት ሰላም በማግኘታችን ነው። ሰላም ወረዳ በመሆናችን ነው። በመስራታችን ነው። ለት ተቀንኛ ለፍተን ደክመን ጥረን ግረን ሰርተን አለንባት ሀገር ላይ ኢትዮጵያ ናት የሰጠችን ይሄን ያለችን ወረታችን ኢትዮጵያ የሰጠች ሰላም በመሆኗ ማለት ነው። ስለዚህ ይሄንን ወራሪ ኃይል ለመከላከል ለወደፊትም ቢሆን ባለኝ አቅሜ ድጋፌን አላቋርጥም። ሰላም እስኪሆን ድረስ ማለት ነው። ስለዚህ ሀገራችንን አማን አለ ያርግልን ነው ማለት ነው። በተመሳሳይ ወይዘሮ ሃይማኖት ውበትና ባለቤታቸው በንግድ ስራ የተሰማሩ ሲሆን 95000 ብር ድጋፍ አድርገዋል። በተጨማሪም በግንባር ተገኝተው ለሰራዊቱ የምግብና ሌሎች ሀገራዊ ግዴታቸውን ለመወጣት ዝግጁ መሆናቸውንም ይናገራሉ። ሀገር ከለለ ገበያውስ ቤቱስ ንብረቱስ ለኛ ምናችን ነው? ዞሮ ዞሮ ሀገር ሲኖር ነውኛ ነግደንም አትረፈን መብላት የምንችልና ዞሮ ዞሮ ቅድሚያ ለሀገር ነው። ለሀገር ስኮነ ድረስ ያለንን አማጠን መጀመሪያ ሀገራችን መጠበቅ ስላለብን ሀገራችንን መከላከያው እንደነታችን የመከላከያው እንደነት የልዩ ኃይላችን እንደነት በሙሉ የደንነት ክፍሉ ከተጠበቀ ነውኛ መኖር የምንችልና መጀመሪያ ቅድሚያ ለነሱ ነው የምንሰጠው። ከዚህ ቀደም ለበሬ መግዣም እንደዚህ አጓተናል። አሁንም ይሄን 80000 ብር እኛ አግኝተን ሳይሆን ያለ ሀገር መሆን ስለማይቻል ነው። ስለዚህ የታደለው ሄዶ ደሙን ያፈሳል አጥንቱን ይከሰክሳልኛ ግን እነሱ ደማቸውን እያፈሰሱ እነሱ በሬሽን እየተሰቃዩኛ ግን እንጀራ ተኩስ እንጀራ እየበላን ነው። ዞሮ ዞሮ ታላገር የመሆን ስለሌለ ያለችን አሟጠን እንደ ባለቤቴ እንዳለው ያው ለመከላከያ ሰጥተናል። ለወደፊቱም ቢሆን አገር ተሌለ መኖር ስለሌለ ያው ተጎናችሁ ነው ምን ተጎን ተመከላከያ ጎን ነው ምን ነው። የቢቸና ከተማ አስተዳደር ከንቲባ ጽፈት ቤት ኃላፊ አቶ አበበ መልካሙ አሸባሪው ቡድን የከፈተብንን ጦርነት በድል ለማጠናቀቅ ድጋፋችንን አጠናክረን ቀጥላለን ብለዋል። የከተማችን ኗሪ ከጠበቅነው በላይ ሆኖ ነው ያገኘነውና እንደ ክልልም እንደ ዞንም የተስተሰጠን እቅድ አቋያስናይ ሰው በሙሉ ፍቃደኝነት ሆኖ እኛ ከጠበቅነው በላይ እየሰጠና እየለገሰ ያገኘለበት ነው። የተሰጠንም እቅድ ለማሳካት ኦልሞስት ከ70% በላይ የደረስንበት ሁኔታ ነው ያለው። ይህ የህልውና ዘመቻ ስተጥ የሚጠናቀቅም ቀጣይ ከመል በመልሶ ማቋቋም ህዝቡ የሚሰጠውን ድጋፍ አስቀጥሎ የሚቀጥልበት ሁኔታ እንዳለ ነው እየሰራን ያለ ነው። ህዝቡም ስሜቱን የሚገልጸው ድጋፋችን ገና ይቀጥላል የሚል ስሜት ነው ያለ እየሰጠን ያለው። በከተማ አስተዳደሩ ለህልውና ዘመቻው እስካሁን 6.8 ሚሊዮን ብር ድጋፍ የተደረገ ሲሆን እስከ 14 ሚሊዮን ብር ግምት ያለው ሀብት ለማሰባሰብ በቅድ ተይዞ እየተሰራ መሆኑን ከከተማ አስተዳደሩ ሀብት አሰባሳቢ ኮሚቴ የተገኘው መረጃ ይጠቁማል።